ሰላም ሰላም ጤና ስትልኝ እንዴት አደረችሁ? አማን ነኝ ከማይክቴክ። ዛሬ ማሳያችሁ አንድ ኤርድሮፕ አለ። ይሄን ኤርድሮፕ ክሌም አድርገን ወዲያው ነው አካውንታችን ውስጥ የሚገባው ትረስት ዋሌታችን ላይ። just simply የሆነ ስራ ነው። ምንም አይነት ሌላ ነገሮች ክፍያ ኦር ፊ ምናምን አይጠይቅም። just simply ሁለት ሰው ብቻ ነው የሚጠበቅብን፣ ሁለት ሰው ሪፈር ማድረግ ብቻ ነው የሚጠበቅብን። ከዛ በኋላ ወዲያው ክሌም ማድረግ ይችላል፣ ሚኒማም ዊድሮዋሉ ስለምንደርስ ማለት። ስለዚህ ይሄን ስራ እንዴት እንደሆነ አሳያችኋለሁ። ለቻናል አዲስ ከሆናችሁ ማርኬቲንግ ብላችሁ ብትገቡ፣ ብዙ ኢትዮጵያ ውስጥ ሆናችሁ የኦንላይን ስራዎች ለመስራት ስትፈልጉ እዚህ ቻናል ላይ በመግባት ብዙ ስራዎች ማግኘት ትችላላችሁ። እንዲሁም ቴሌግራም ቻናላችን ላይ ገብታችሁ ጆይን ማድረግ ትችላላችሁ። ሰብስክራይብ ማድረጋችሁን አትርሱ። ኖቲፊኬሽን ቤሏን ኦን ማድረጋችሁን አትርሱ። እንዲሁም ግን ቪዲዮውን ግን ካሁን ጀምራችሁ ላይክ ማድረጋችሁን አትርሱ። ስለዚህ ይሄን ካልኳችሁ ቀጥታ ወደ ስራችን ንግባ። ስራችን ላይ ስንመጣ ዋይት ወልፍ የሚባል አለ። ኢንስታንት ይላቸዋል ከላይ፣ ያው ከፋፈሉ ኢንስታንት ስለሆነ ነው። ስለዚህ ስንጀምር መጀመሪያ እናንተ ስትጀምሩ ስታርት ይመጣላቸዋል። ስታርት እንላለን። እዚህ ጋር ያለው ኢኩዌሽን ሶልቭ እናደርጋለን። 8 ሲደመር 5 ብላችሁ ሶልቭ የኔ ነው እናንተ ደግሞ ሌላ ቁጥር ይሆናል። እዚህ ጋር መልሱን ትጽፋላችሁ፣ መልሱ ይጠፋል ብዙ ጊዜ። ከዛ እዚህ ጋር ያሉት ቻናሎችን ጆይን ማድረጋችን ግዴታ ነው። ከዛ በኋላ ፔይአውት የሚፈጽሙበት ደግሞ ፔይአውት ኤክስ ሚል፣ ይህንንም ጆይን ማድረግ አለባችሁ፣ ምክንያቱም በዛ ለመከታተል ነው ፔይመንቶቹ። ስለዚህ እነዚህ 6 እና ይሄኛው 7ኛ ጆይን እናደርጋለን። ከዛ በኋላ ጆይንድ ብላችሁ ከጨረሳችሁ በኋላ ወደ ትዊተር ይወስዳችኋል። ትዊተር ላይ ደግሞ ሄዳችሁ ፎሎ ማድረግ ብቻ ነው። ፎሎ ካደረጋችሁ በኋላ ደን ትሉታላችሁ፣ ፎሎ አድርጌያለሁ ብላችሁ። ከዛ ዌልካም ይላችኋል። ከዛ በኋላ ባላንስ ትጠይቃላችሁ። ባላንሳችሁ ላይ 00 ነው። ሪፈር ስታደርጉ ብቻ ነው የሚከፍላችሁ። ስለዚህ ሪፈር ስታደርጉ 50 ሺህ ዋይት ወልፍ ይሰጣል። ሚኒማም ዩዋል ደግሞ 100 ሺህ ነው። ስለዚህ ሁለት ሰው ሪፈር ስታደርግ 100 ሺህ እናገኛለን። ስለዚህ ሁለት ሰው ሪፈር ካደረግን በኋላ 100 ሺህ ማውጣት እንችላለን ማለት ነው። ስለዚህ በእነዚያ መሰረት ሪፈር ስታደርጉ ክሌም ታደርጋላችሁ ማለት። ስለዚህ ሶ ሲምፕል በጣም ጋይስ። ይህንን ሪፈር ለምታደርጉት ሰው ሁሉንም ሪፈር እያደረጋችሁ ክሌም ማድረግ ትችላላችሁ። ለምሳሌ እኔ አሁን ዩዋል ለማድረግ ልሞክር። እታች እንደምታዩት ባላንስ አለ፣ ኤፍኤኪዩኤስ አለ፣ ዋሌት አለ እና ደግሞ ዩዋል አለ። ስለዚህ ዋሌት መጀመሪያ ሴት ማድረግ አለባችሁ። ዋሌት ብላችሁ ክሊክ ስታደርጉት እዚህ ጋር እኔ ኦልሬዲ የር ዋሌት ዋይት ወልፍ ዋሌት ኢዝ ሴት። ስለዚህ እንደምታዩት ተቀምጧል። እናንተ ደግሞ ሴት ዋሌት ትሉና ሴት ኦር ቼንጅ ዋሌት የሚለው ልበለው። እኔ ለአሁን ለጊዜው ሴንድ ዩር ቶሞ ቼን፣ ቶሞ ቼን ነው አድሬስ ነው የምታስገቡ። ስለዚህ በቶሞ ቼን ስለሚቀመጥ ዋይት ወልፍ፣ ስለዚህ በዛ መሰረት አምጥተን እዚህ ጋር እናስቀምጣለን። ኮንትራት አድሬሱ እንደምታዩት እዚሁ ላይ አለ፣ እችኛዋ ናት። ለብቻዋ እኔ ያስቀምጥላቸዋለሁ፣ ግን እዚህ ጋር ከዚህ ኮፒ እናደርጋለን ካላችሁ፣ ለምሳሌ እዚሁ ላይ ኢዲት አደረጉ ላሳያችሁ። ፔስት እንለዋለን እና ኮፒ አድርግነውን እቺን፣ ከዛ ደብል ክሊክ አድርገን እቺን ኮፒ እናደርጋለን ማለት ነው። ዘ ሬስት እናጠፋዋለን፣ ይሄንን ደሊት እናደርጓለን። ያው መሴጅ መለክ አይቻልም እዚህ ላይ በእንደዚህ መሰረት። ስለዚህ ይሄንን ሁሉንም ደሊት እናደርግና ያችን ያዝናትን ኮፒ አድርግን ሂደን የት እንሄዳለን? ትረስት ዋሌት። ይሄንን ክሊር እናደርግ፣ ትረስት ዋሌታችን ላይ ልመጣለን። እዚህ ላይ ከላይ ሰርች ላይ ፔስት እናደርገዋለን። አድ ከስተም ቶከን ትሉትና ኢቴሪየም የነበረው ይሄ ኔትወርኩ ትቀይሩታላችሁ። ወዴት? ወደ ቶሞ ቼን ይሄኛው እናደርጋለን። ቶሞ ቼን ትሉት፣ ከዛ በኋላ ፔስት ትላላችሁ። ኮንትራት አዲሳችሁ ዋይት ወልፍ ላይ ይመጣል። ደን እንላለን። እኔ ከዚህ በፊት ዊዝድሮዋል አድርግ ስለነበረ እንደምታዩት 700 ሺህ 5 ሚሊዮን እና 3 ሚሊዮን ዊዝድሮዋል አድርጌያለሁ። 9 ሚሊዮን 550 ሺህ አካባቢ ያለኝ። ስለዚህ የዚህን ሪሲቭ የሚለውን ሪሲቭ እናደርጋለን። አዘርዋይስ የቶሞ ቼንም ሪሲቭ ብታደረጉ ምንም አይደለም፣ አንድ አይነት ስለሆነ ማለት ነው። በዛ ኔትወርክ ስር ስላለ ይሄ ቶሞ ቼን ስትፈልጉ ቶሞ ብላችሁ ሰርች ብታደረጉ የመጀመሪያ ይመጣላችሁ። ኤአርሲ ኦር ቢኢፒ አይደለም፣ የመጀመሪያ ይሄንን ኔትወርክ ነው ክሊክ የምታደረጉት። ስለዚህ እሱን መርጣችሁ ኦን አድርጋችሁ የእሱን ሪሲቭ ማድረግ ይቻላል። አዘርዋይስ አሁን ያሳያችሁ ዋይት ወልፉን መፈልግ ይቻላል። ከዛ በኋላ ኦፕሽን እዚህ ላይ እንመጣና አሁን ባክን በለው ስለወሰድን፣ ከዛ እዚህ ጋር ባላንስ የሚለው ላይ ቼክ ስታደርጉ እንግዲህ ሁለት ሰው ሪፈር ካደረጋችሁ 100 ሺህ ይላችኋል። እኔ አሁን 250 ሺህ ያለኝ ዊች ሚንስ የአምስት ሰው ማለት ነው። 500 ሺህ ስለሚሰጥ የአምስት ሰው ሪፈር አድርጌ ያገኘሁት ነው እዚህ ጋር ያለው የቀረው። ከዛ በኋላ ዊዝድሮዋል ነው የሚለው ኦፕሽን ዊዝድሮዋል አደርጋለሁ። ዊዝድሮዋል ስል
ምን ያህል ማውጣት የምችለው የሚለው ያው ሚኒማም 100 ሺህ ነው። ማክሲማም ግን ያለንን እዚህ ጋር በማክሲማም ሂሳብ ያስቀምጠዋል። ሚሊዮን ካለኝም 1 ሚሊዮን ይለኛል ማለት ነው። ስለዚህ 250 ሺህ ብዬ እዚህ ጋር ጽፋለሁ ማለት ነው። ከዛ ኔክስት ልካለው ኮንፊርም ዊዝድራል ሪኩዌስት ኮንፊርም አድርጉ ወደዛ መልመለክ መፈለግህን እርግጠኛ ነህ ወይ የሚለው ኮንፊርም ዊዝድራል የሚለው አረንጓዴ ራይት ያለችበት ክሊክ እናደርጋለን እዚህ ጋር። ከዛ ሎድ እያደረገን አሁን ዊዝድራል ተሄዳለ። እንግዲህ ቼክ ዩር ዋሌት እያለኝ ነው። አሁን ዋሌቴ ላይ ሄጄ ቼክ አደርጋለሁ። በዚህ ትራንዛክሽን አይዲ አልቋል ነው የሚለው። እንግዲህ ትራንዛክሽን አይዲ ማየቱ አያስፈልግም። ዊዝድራሉ ፔድ ከሆነ እዚህ ላይ እሱን ነው ቼክ እናደርገው። 250 ሺህ አሁን መግባት አለበት እዚህ ላይ። እንግዲህ ቅድም ካሳየሁት 3 ሚሊዮን ከዛ በላይ ቱዴይ 250 ሺህ ዋይት ወልፍ ገባ። እንደምታዩት ኢንስታንት ነው ፔመንቱ። አንድ ሰዓት ከሩብ ሰዓቱም እዚህ ጋር አንድ ሰዓት ከሩብ ነው። ሰባት ማለት ያው በፈረንጆች ስለሆነ ነው አንድ ሰዓት ከሩብ። ይሄም አንድ ሰዓት ከሩብ አሁን ላይ የላከልኝ 250 ሺህ ማለት ነው። ስለዚህ በእንደዚህ መሰረት ዋይት ወልፍ ክሌም ማድረግ እንችላለን። ይህንን ማሳያችሁ ኢንስታንት ስለሆነ ፔመንቱ ወዲያው ክሌም ማድረግ ስላለብን ነው። እና ይህንን ሪፈር ደግሞ ሁለት ሰው ብቻ ነው የሚጠይቃችሁ። 100 ሺህ አግኝታችሁ ሁላችሁ ማውጣት ትችላላችሁ። እንግዲህ ሊስቲንግ ፕራይሱ እንደዚህ መቼ ነው የሚያልቀው ኤርድሮፕ ምናምን እዚህ ላይ ምንም የተጻፈ ነገር የለም። ግን ያው ይለቅም አይለቅም እናንተ አሁን ዛሬውን ቶሎ ብላችሁ ስራ ብትሰሩ የበለጠ አሪፍ ይሆናል። ስለዚህ እንግዲህ መቼ እንደሆነ ደግሞ እሱን አሳያችኋለሁ ወይ ነግራችኋለሁ። በተረፍ ከዛ ውጭ ለቻናላችን አዲስ የሆናችሁ ሰዎች ሰብስክራይብ እያደረጋችሁ ዩቲዩብ ላይ እዚህ ያላችሁበት ሰብስክራይብ እያደረጋችሁ እንዲሁም ቻናላችን የቴሌግራም ቻናላችን ላይ እዚህ ገብታችሁም ሰብስክራይብ ማድረጋችሁን አትርሱ። ስለዚህ በዚህ መሰረት በኋላ ላይ ሌላ አዲስ ቪዲዮ ይዤላችሁ ከመጣ ቪዲዮውን ግን ላይክ ማድረጋችሁን አትርሱ ፕሊስ። ቪዲዮውን ላይክ እያደረጋችሁ እንደ በፊቱ ቀዝቅዛችሁብኛል በጣም ሳፖርታችሁ ወደኋላ እየቀረ ነው። ስለዚህ ድጋፋችሁ አይለየኝ። ያው የእናንተ ሳፖርት ግድ ስለሚያስፈልገን ነው። ስለዚህ ቪዲዮዋን ላይክ እያደረጋችሁ ከምን በላይ ላይክ ማድረጋችሁን አትርሱ። ስለዚህ የዛሬ የነበረው በዚህን ጨርስ ያልኳችሁን ሁሉም ስራዎችን ክሌም አድርጉ። ከዛ ውጭ በኋላ ላይ እስከምንገናኝ ሰላም ሁኑልኝ። ቻው ባይ።